ተመልካቾቻችን አሁን ደግሞ ምንገኘው የውስጠኛውን የVolvo FMX የሚለውን የ21 መኪና ውስጠኛው ክፍል ምን ይመስላል የሚለውን የምናይ ይሆናል። የመጀመሪያ ምን ጀምረው ከመሪው ክፍል እንጀምራለን። የመሪው ክፍል ያው እንደ ሹፌሩ ሁኔታ አጀስት ይሆናል። ሹፌሩ ቁመቱ አጠረ ረዘመ ሳይል ምን ያረጋዋል እንደሚፈልገው ልክ ወደፊት እና ወደኋላ ይሄ 20 ዲግሪ ወደፊት እና ወደኋላ በሚፈልገው ልክ አጀስት ያደርጋዋል። ወደ ላይ ደግሞ ቁመቱን አስረዝሞ ወደ ላይ እንደ ቁመቱ ልክ ወደ ታች አድርጎ በሚፈልገው ልክ አጀስት ያደርጋዋል። ሌላው እዚህ ጋር መኪና ላይ ከሌላ ሞዴል ወይም ደግሞ ከሌላ ትራኮች ለየት የሚያደርገው የራሱ የሆነ Volvo Dynamic Steering አለው። Volvo Dynamic Steering ማለት ከፍተኛ ርቀትን የሚጓዝ መኪና ስለሆነ በጣም ለሹፌሮች ጥንቃቄ የሚጠይቅ ነው ወይም ደግሞ ሹፌሮች ላይ የሚመጣን ከፍተኛ የሆነ ጫና የመቀነስ ባህሪ ያለው ማለት Volvo Dynamic Steering ምንድነው? ምንድነው የሚጠቅመን? በምናሽከረክርበት ሰዓት ላይ የተለያዩ ጥቅሞችን ይሰጠናል። ለማን? ለሹፌሩ። አንደኛው የሚሰጠው ጥቅም መንገድ ላይ በጠጠሮች ላይ ወይም ደግሞ በተለያዩ ድንጋዮች መኪናው ስር በሚገሙበት ሰዓት ላይ ያንን የጠጠር ስሜት ወይም ደግሞ ያ የጠጠር ሙቭመንት እንቅስቃሴ ሹፌሩን እንዳይረብሸው ስታቢሊቲ አድርጎ ያስቀምጣል። ሁለተኛው ደግሞ ክብደት ወይም ሎድን ይቀንሳል። ይሄ መሪ ምን ያው እንደ ከባድ መኪናነቱ በቀላሉ የሚሽከረከር ነው ያ ማለት ሹፌሩ ላይ የሚደርስ ጫናን የወገብ ጫና የልብ ህመም የተለያዩ ህመሞች ምክንያቱም ይሄንን መኪና የሚነዱት በብዛት ሀገር አቋራጭ መኪና ነው ከወደብ ወደብ ከሀገር ሀገር ትልልቅ የሆኑ ስለሆነ ያንን ጫና ይቀንሳል። ሁለተኛው ደግሞ ጥቅሙ ምንድነው? በምናዞርበት ጊዜ አዙረን መሪያችንን አዙረን ስንመለስ ለመመለስ ምን አንፈልግም ኢነርጂ አይፈልግብንም። ያ ኢነርጂ የማይፈልግብን ለምንድነው? ራሱ ይሄ ዳይናሚክ ስቲሪንግ ወይም Volvo Dynamic Steering ምንለው ወደ ራሱ ፖዚሽን ይመልስልናል። ሌላው ቀደም እንዳልኩት ጎማ አካባቢ ላይ የሚሰሙ ስሜቶች ወደ ሹፌሩ እንዳይመጡ ቫይብሬሽን ምን ያረጋል ይውጥልናል። ወይም ደግሞ እርግብግቢት ያለ ጎማ ላይ የሚመጣውን እርግብግቢት ወይም ቫይብሬሽን ይውጥልልና ሹፌሩን ከተለያዩ ህመሞች ከወገብ ህመም ከድካም ምክንያቱም ይሄን መኪና ይዘን ረጅም ርቀት ስለምንጓዝ ከነዚህ ነገሮች ይቆጥብልናል። ማን ይሄ ዳይናሚክ ስቲሪንግ የሚነለው። ሌላው ደግሞ ይሄ ለማቆም ወደብ አካባቢ ላይ የሚሸከመው ጭነት ትልልቅ ጭነቶችን ስለሚሸከም ወደብ አካባቢ ላይ ለማቆም ወይም ደግሞ አስገብተን ከክሬኖች ላይ ጭነትን ወደ መኪናው ላይ ለመጫን በቀላሉ ወደምንፈልገው ቦታ ላይ ወስደን እንደ ክሬኑ ላይ ያለውን ሎድ አቅልሎ እንደምንፈልገው ወስደን የምናቆምበት ያደርገናል። ማለት ይሄ Volvo Dynamic Steering። ሌላው ደግሞ ይሄ Volvo Dynamic Steering ጥቅሙ የመሪውን ዘንግ ቀለል አርገን በትንሽ ፎርስ ወይም ደግሞ በትንሽ ዙር ምን ያደርጋል የመሪውን እንትን ያቀልልናል። ጉልበት አይፈልግም በትንሽ በጣታችን እንዲምናዞረው ቀለል ብሎ እንዲዞር ያደርጋል። ደግሞ ፕሪሳይዝ እንል መሪያችንን በምንፈልገው ግምት ልክ ወስደን ስናጥፍ በዛ ልክ ምን ያረጋል መሪውን ስትሬት እንዲሆን በፈለግናት አንግል ትንሽዬ ነካ ካረግነው በምንፈልገው አንግል አኪዩሬት የሆነ ጥቅምን ያስገኝናል። ሰው ይሄ የዚህ መኪና ወይም Volvo FMX የምንለው ከሌሎቹ ዲዛይኖች ወይም ከሌሎች መኪኖች ከዚህ ትልልቅ ከሆኑ ትራኮች አንድ እሱን ለየት የሚያደርገው ዲዛይን ነው። ሌላኛው ደግሞ ኢመርጀንሲ ብሬክ አለው ስንል ልክ አደጋ በሚደርስበት ሰዓት በ50 ኪሎ ሜትር በሰዓት በምንጓዝበት ሰዓት ላይ በዛ ፍጥነት ውስጥ የሆነ ነገር በሚገባብን ሰዓት እኛ ላይ ምን ያደርጋል ኢመርጀንሲ ብሬክ ያደርግልናል። ያ ማለት እኛን ከአደጋ ተከላክለው እንድናሽከረክር በጎንም በፊትም የሆነ መኪና አደጋ ሲመጣብን ሴንሰር አለው። በዛ ሴንሰር አማካኝነት ኢመርጀንሲ የራሱ ብሬክ አለው። ግን ብሬክ ከማድረጉ በፊት ምን አለው? አላርም አለው። ለእኛ ምን ያደርግልናል? አላርሚንግ ያደርግልናል። ይነግረንና ከአደጋ ራሳችን እንድንከላከል ያደርጋል። ከዛ ውጪ ራሱን በራሱ ያጠፋል። ሌላው ደግሞ እዚህ መኪና ላይ ያለው ፊውቸር ሌላው ምንድን ነው? ምክንያቱም ይሄ መኪና ረጅም ርቀት ተሹፌሩ ምቾት ተሰምቶት እንዲያሽከረክር የሚያደርገው የወንበሩ ሁኔታ ነው። ይሄ ወንበሩ ሁኔታ የራሱ ምን አለው? ሰስፔንድድ ሲስተም አለው ወይም ደግሞ ይሄ በአየር የሚሰራ ሰስፔንሽን ሲስተም ወንበሩ የራሱ ሰስፔንሽን ሲስተም አለው። መኪናው ላይ የሚመጣ ማንኛውም ከፍና ዝቅ የሚል እንቅስቃሴን ወደ ሹፌሩ እንዳይተላለፍ ምክንያቱም ይሄ ሹፌሩ ምቾት ካልተሰማው በሚያሽከረክርበት ሰዓት ላይ ለአደጋ የተጋለጠ ማሽከርከር ስለሚያደርግ እላው ላይ ረጅም ኪሎ ሜትር ስለሚያሽከረክር ለአደጋ የተገለጠ ወገቡ አካባቢ ላይ ፔን ሊሰማው ይችላል። እጁን ድካም ሊሰማው ይችላል። ሴንትራል ነርቭ ሲስተሙን ሊያመው ይችላል። በብዛት ሌሎች መኪኖች ላይ ወይንም እነዚህ ትልልቅ ትራኮች ላይ እንደዚህ አይነት ምቾት የሚሰጥ ወንበር የለውም። ምክንያቱም መኪናው በተለያዩ መንገድ ላይ ነው የሚሄደው። አገር አቋራጭ ሲሄድ ከወደብ ተነስቶ ደረቅ ወደብ እስኪደርስ ድረስ ምን ይሰማል? የተለያዩ መንገዶችን ስለሚያቋርጥ ዲዛይን የተደረገው መኪናው ትልልቅ በጭቃ ቦታ በትልልቅ በዳገት ቁልቁለት አልፎ ስለሚሄድ ያ ወጣ ገባ እንቅስቃሴ
ሹፌራችንን ከጎዳው የመንዳት ስታይሉን ደካማ እንዲሆን ያደርጋል። ስለዚህ ይሄንን ለመቀነስ ምቹ የሆነ በመንፈልገው ሼፕ እና አጀስት እናደርጋው የመንገዱን ወጣ ገባነት ወደ ሹፌሩ እንዳይሰማም ያደርጋው ምርጥ የሆነ ወንበር ዲዛይን አለው። በፈለገው ልክ ሴት ያደርጋል፣ ከፍ ያደርጋል፣ ዝቅ ያደርጋል። ምንም ሳይሰማው ምቾት ተሰምቶት አሽከረከረ ማለት ራሱን ካደጋ ነፃ አድርጎ እንዲያሽከረክር ያደርጋል። ውስጡ ደግሞ ስናየው ሰፊ የሆነ ካቢን ወይም ደግሞ ትልቅ ሰፋ ያለ ምቾት የሚሰማ ካቢን አለ። ቪዚብል ነው ወይም ፍለፊቱ ላይ የሚፈልገው ነገር ማንኛውም ነገር ግልጽ ሆኖ እንዲታይ ያደርጋል። በጎንም በፍለፊት በኩልም ግልጽ ሆኖ እንዲታይ የሚያደርግ ጥሩ የሆነ እይታን የሚፈጥር አለው። ወደዚህ ወደ ዳሽቦርዱ ስንመጣ ደግሞ ቆሻሻን የሚከላከል ምርጥ ወይም ደግሞ ለረጅም ጊዜ ሳይቆሽሽ ጥራቱን እንደጠበቀ ወይም ውበቱን እንደጠበቀ የሚቆይ ዳሽቦርድ አለው። በጣም ጥሩ የሆነ ዲዛይን የተደረገ ነው። ቆሻሻ ይችላል ረጅም ርቀትም ወይም ለረጅም ጊዜ ምንም ሳይሆን የሚያገለግል ዳሽቦርድ አለው። ሌላው እዚህ ዲዛይን የምናየው ደግሞ 300 ሊትር የሚሸከም በተለያዩ ቦታዎች ውስጡ ላይ 300 ሊትር የሚያክል የምንፈልገውን እቃዎች ይሆናል፣ ማቴሪያሎች ይሆናል የምናስቀምጥበት። እዚህ ጋር ሁለት የቡባ ወይም የምንጠጣበትን የቦትል ማስቀመጫ አለው። ካቢኖቹ በቦታው በተለያዩ ቦታዎች ላይ የየራሳቸው ምን አለው እቃ አስቀምጠን የምንሄድበት 300 ሊትር የሚሆን ቦታ ስፋት አለው። ሌላው ደግሞ ሰፊ የሆነ በምንፈልገው ልክ ከፍና ዝቅ ብንል የፈለግነውን ያህል አየርን በፈለግነው ልክ፣ ምክንያቱም ስንነዳ በብዛት በረሃ ላይ ምን ላይም ስለምናሽከረክር ፍሪ የሆነ ወይም አየር ሰርኩሌት የሚያደርግበት ሰፊ የሆነ ኤሪያ 2 ሜትር በ1 ሜትር የሆነ ሜትር ኪዩብ የሆነ ኤሪያ ያለው ይሄ ሰፊ ኤሪያ ምንድን ነው የሚያደርገው? ምቾት ተሰምቶን እንድናሽከረክር፣ ምክንያቱም ረጅም ርቀት ስለምናሽከረክር በዚህ መኪና አድካሚ የሆነ ረጅም ጉዞን ስለምናሽከረክረው ይሄንን ጉዞ አሰልቺና አድካሚ እንዳያደርገው የአየሩ ሁኔታ በስፋት እዚህ መኪናው ሰርኩሌት እየሆነ የእኛን ምቾት ይጠብቅልናል ማለት ነው። ሌላኛው እዚህ ጋር የምናየው ፀሐይ በሚወጣበት ሰዓት ላይ ወይም ፀሐይ ከፊት ለፊታችን በበረሃም ይሁን በተለያዩ ቦታ ስናሽከረክር ፀሐይ በሚወጣበት ሰዓት የፀሐዩን መጠን ዝቅ አድርገን እየጋረድን ፀሐዩን ተከላክለን የምናሽከር ቪዚብል ሆነው ወይም ደግሞ እይታችንን በሰፊው እንዲሆን ወይም ፊት ለፊት ላይ ያለው ነገር በሙሉ እንዲታየን አድርጎ የምናሽከረክርበት እዚህ ጋር የሰንሺልድ አለን። በምንፈልገው ልክ እንደ ቁመቱ አጀስት አድርገነው እይታችንን ሳይጋረድብን የምንነዳበት ምቾት የሚሰጥ አለ። ሌላኛው እዚህ ጋር ደግሞ ኢመርጀንሲ ኤግዚት አለው። ኢመርጀንሲ ኤግዚቱ ምንድን ነው? ድንገት አደጋ ሲፈጠር ሴንሰር ወይም ደግሞ ጎንና ጎን ላይ ይሄ በሩ ላይ አደጋ ቢፈጠርብን እንድንወጣ ወይም ደግሞ በቀላሉ መተነው እንድንወጣ የሚያደርግልን ነው። ካልፈለግነው ደግሞ እንሸፍነዋለን። ሸፍነነው እንጋርደውና ጨለማ እንዲሆን እናደርጋለን። በምንፈልግ ሰዓት ደግሞ ከፍተን አደጋ በሚመጣበት ሰዓት ኤግዚት እናደርጋለን። ሌላው ኤልኢዲ ውስጡ ላይ ኤልኢዲ ላምፖች አሉት። በጣም ውብ የሆኑ በሁለት ሜካኒዝም የሚሰሩልን ናቸው። የመጀመሪያው ሜካኒዝም የሚሰራው ፑሽ በተኑን ነክተን እንዲበራ እናደርጋለን። ይበራል። ውስጥ ላይ ስንፈልገው ማታ ማታ እንዲበራ እናደርጋለን። ሁለተኛው ስናጠፋውም እዚያችኑ በተን ተጭነን እናጠፋለን። ሁለተኛ ደግሞ እኛ ውጪ ላይ ወርደን ማታ ማታ ወርደን ወደ መኪናው በምንገባ ሰዓት ብርሃን እንዲሆን ወይም ደግሞ ውስጡ እይታው ጥሩ እንዲሆን ለእኛ እንዲታየን የሚያደርግልን እችን በተን ተጭነን አብርተናት ስንወርድ ወርደን ጋቢናውን ከፍተን ወደ ውስጥ በምንገባበት ሰዓት ላይ ውስጥ ያለው ማብራት በሙሉ ምን ያደርጋል? ይበራልናል ማለት ነው። ወደ ኮንትሮል ፓናሎቹ ስንመጣ እዚህ ጋር 7 ኢንች የሚሆን ኢንስትሩመንታል ፓናል አለን። ይሄ ኢንስትሩመንታል ፓናል የምንፈልገውን መረጃ ለሹፌሩ የሚያስተላልፍልንና እኛ በምንፈልገው ልክ ሴት የምናደርገው የተለያዩ ጌጆች አሉ። ወደ ላይ ይሄ ከፍና ዝቅ ማድረጊያ ከርሰሩ ነው። ጌጁ ይሄ ድምጽ መጨመሪያ መቀነሻው ነው። እዚህ ጋር ደግሞ የተለያዩ እንደ ቀደም እንዳለው ጌጁ ፊውሉ አለው ወይ ወይም በምን ያህል ኪሎ ሜትር ነው የምንሄደው ወይ ሎክ ሆኖ አለው አልሆነም ወይ የሚለውን በዚች ኢንፎቴመንት ወይም 7 ኢንች የምትሆን ስክሪን ላይ ለሹፌሩ መረጃ ያደርጋል። ቴምፕሬቸሩ ፊውል አለው የለው የሚለውን የተለያዩ ከርሰሮች በዚህ መሰረት እኛ አጀስት እናደርገውና ስንነዳ ደግሞ መረጃ ለኛ ያቀብለናል ማለት ነው። ሌላኛው እዚህ ጋር የምናየው ደግሞ ስለ ትራንስሚሽን ሲስተሙ ነው። ይሄ ትራንስሚሽን ሲስተም የሚጠቀመው እንደ ሌላው ማኑዋል ወይም አውቶማቲክ አይደለም፣ ኮምባይንድ የሆነ ትራንስሚሽን ሲስተም ነው የሚጠቀመው። ኮምባይንድ ስንል ምንድን ነው? አይ ሺፍት የሆነ ኢንቴግሬትድ ሺፍትድ የሆነ ምን ይጠቀማል? ትራንስሚሽን ሲስተም ይጠቀማል። ያ ማለት ጊርቦክሱ ማኑዋል ይሆንና ነገር ግን እዚህ ጋር የምንጠቀመው በፊት በከባድ መኪናዎች ላይ የምናውቃቸው ምንድን ነው? ማርሽን በመቀያየር 1 2 3 እያደረግን የምንቀያይረው። ይሄኛው ግን አውቶማቲካሊ በምንፈልገው ልክ ሺፍት እያደረግን ስፒዱን ወደ ላይና ወይም ደግሞ የምንፈልገውን ጊሩን አንድ ጊር ብለን ከፍ ጊሩን ወደ ላይ መጨመር ኮምባይንድ የሆነ ያ ማለት ጊርቦክሱ ማኑዋል ነው። እዚህ ጋር ያለው ደግሞ የምንነካው ደግሞ አውቶማቲክ የሆነው ባለ 12 ስፒድ ጊር ሺፍት አለው። ይሄ እንደ ሌላው መኪና ሁሉ ፖዚሽኖች አሉት። አር አለች። አር ፖዚሽን ማለት ሪቨርስ አድርገን የምንነዳበት፣ ኤን ኒውትራል ፖዚሽን፣ ኤ ስናደርግ ደግሞ አውቶማቲክ
ፖዚሽን ወይም አውቶማቲካሊ አርገን ድራይቭ የምናረጋግበት ነው ኤም ደግሞ ማኑዋል አርገን የምናረጋግበት ብዙ ጊዜ ማኑዋልን የምንጠቀመው ይሄ አውቶማቲክ ስንጠቀም ስትሬት ይሆን ወይም ቀጥ ያለ መንገዶች ላይ በመንጓዝበት ሰዓት ላይ ቀጥ ያለ መንገድ ብዙም ሎድ ስለማይፈልግ ከኢሲዩ ከኮምፒውተሩ ጋር ስለሚገናኛል አውቶማቲካሊ ምን ያረጋል ይቀይርልናል ነገር ግን ኤም ላይ አርገን ምንነዳው ዳገትና ቁልቁለት በሚሆንበት ሰዓት ላይ ስፒዱ በሚጨምርበት ሰዓትና ጉልበቱ በሚቀንስበት ሰዓት የሚፈልገውን ያክል ጉልበት ከሞተሩ ስለማያገኝ ማኑዋል ትራንስሚሽንን ሁሉ ጊዜ ወይም ኤም ላይ አርገን ምንነዳው ዳገት በመንወጣበት ሰዓት ላይ ቁልቁለት በመንወርድበት ሰዓት ላይ ማኑዋል አድርገን በመንፈልገው ጊር ልክ ወይም በመንፈልገው ጥርሱን እኛን እዚህ ጋር ፕላስ እና ማይነስ አለ በፕላስ እና ማይነሱ ምን እናረጋለን አጀስት እናረጋለን 3 4 ይያረግን በመውጣት በመንፈልግበት ዳገቱን ፊውል ወይንም ኢኮኖሚ በሆነ ፊውል እንዲወጣ ወደ ላይ ቁልቁለት ስንወርድ ደግሞ በአንዴ ፈትለክ ብሎ እንዳይሄድብን ጊሩን ቀናንሰን ወይንም ደግሞ ጥርሱን ቀናንሰን በዝቅተኛ ጥርስ እንዲወርድ የምናደርግበት ሜካኒዝም ኤም ላይ ነው ኒውትራል ፖዚሽን ደግሞ ኒውትራል ለማቆም ወይንም ደግሞ ፓርኪንግን ኦን አድርገን ለማቆም የምንጠቀምበት ፖዚሽን ነው እዚህ ጋር ያለው ደግሞ ሞድ ነው ሞድ ደግሞ ሞድ ኮንቨርት የምናረጋው በሁለት አይነት ሞድ ነው አንዳንዴ ኢኮኖሚክ ድራይቭ እና ኖርማል ድራይቭ የምናረጋበት ነው ኢኮኖሚክ ድራይቭ የምንለው ደግሞ ፊውል ኮንሰምፕሽናችንን ወይም ደግሞ የነዳጅ ፍጆታችንን ቆጥበን የምናሽከረክርበት ስታይል ላይ እቺ ሞዷን እናካለን ይሄንን ማርሹን ለማስገባት ደግሞ ከስር ምን አለች እንደ ክለች ፕሬስ ክለች አለች ፕሬስ ክለች አለች አይ ሺፍት ስለሆነ ፕሬስ አናደርግና ሺፍቷን እናረጋለን ወደ ኋላ ፕሬስ እናረጋለን ወደ ፊት ያረጋግን ሺፍት ያረጋግን እየቀያየርን የምንፈልገውን ወይንም አር ላይ ወይንም ኒውትራል ላይ ወይንም ኤ ላይ ኤም አርገን እንደምንፈልገው እናረጋለን ሶ ይሄ የሚጠቀመው አይ ሺፍት ጊር ሊቨር ነው ሁለቱንም ኮምባይንድ ያደረገ ነው ይሄ መነካካው አውቶማቲክ ነው ግን ጊር ቦክሱ ግን የሚሰራው ግን እንደ ኮንቬንሽናል ወይንም እንደ ሌሎቹ ሁሉ ምንድነው በማኑዋል የሚሰራ ጥርስን ከጥርስ ጋር ኮንትሮል የሚያደርግ ነው ወደ እዚህ ጋር ኢንስትሩመንታል ፓናል ስንመጣ ደግሞ እዚህ ጋር ምን አለ ሬዲዮ ማጫወቻ አለን ሬዲዮ ምናጫውትበት ኦን እና ኦፍ አድርገን እዚህ ጋር እናጫውታለን እዚህ ጋር ደግሞ ካሜራ አለን ካሜራችን ደግሞ ይሄ እንዳልነው ምንድነው ካቢን ነው ወይም ተጎታች ተሳቢ የሚስብ ተሳቢ ያለው ሪጂድ የሆነ መኪና ነው ወይም ሪጂድ አሰምብሊ የሚሆን ትሬለር ያለው ወይንም ተሳቢ ያለው መኪና ነው ይሄ መኪና ሲጭን ብዙን ጊዜ ትልልቅ የሆኑ ኮንቴነሮችን ጭኖ ነው የሚመጣው እነዚህ ኮንቴነሮች ከኋላ ላይ የጫነው ካርጎ ትክክለኛ ነው ወይ አለ ወይ የለም ወይ ምን ምን ሆኗል አካባቢው ምንድነው የሚለውን ካሜራ አለ ካሜራውን እናካና አራት ካሜራ የተለያዩ ካሜራዎች ዲዛይን አለው አንድ አርገን እዚ ዳሽቦርዱ ላይ አንደኛው ካሜራ ይሰራል አራት ካሜራ መግጠም ይቻላል አራቱን ካሜራን ገጥምና ከኋላ ምን እናረጋለን ካሜራውን ልክ የነዳን ምክንያቱም ረጅም ርቀት ስንጓዝ ድንገት ቃሊ ወርቅ ይችላል የሆነ ጉዳት ከኋላ ላይ ሊኖረው ስለሚችል ምን አይነት ሁኔታ ላይ ነው ያለው ጭነታችን ወይም የጫነው ጭነት ለማለት ያሽከረከረን ላው ላይ የገጠምናቸውን አራቱም ካሜራ የጭነቱ ሁኔታ ምን ላይ ነው ምን ሁኔታ ላይ ነው የሚለውን መረጃ የሚሰጡ ኢንስትሩመንት ፓናል ናቸው እዚህ ጋር ደግሞ ኤር ኮንዲሽኒንግን የሚጠብቁልን ነው ያው ምን እንደነደው በብዛት በበረሃ ላይ ከጅቡቲ ተነስተው እዚህ ሲመጣ ያው ትልልቅ ከባድ መኪኖች በዛ መስመር ነው የሚሰሩት እዛ አካባቢ ሙቀት ሲኖር ማቀዝቀዣ ኤሲ ያለው ፋን ስፒድ እዚህ ጋር ከፍና ዝቅ እናረጋለን ያየሩ ሁኔታ በላይ ይምጣ በታች የሚለውን በምንፈልገው ልክ እንነደዋለን አንዳንዴ ደግሞ ቀዝቃዜ በሚኖርበት ሰዓት ላይ ብርድ በሚኖርበት ሰዓት ላይ እዚህ ጋር ሂተር አለ ሂተራችንን ከፍና ዝቅ እናረጋግና እንጨምርና በምንፈልገው ቴምፕሬቸር ልክ እናረጋለን እዚህኛው ላይ ፓናል ላይ ደግሞ ያለው የፓርኪንግ ነው ፓርኪንጋችን እንደ ሌሎቹ ምንድነው ማኑዋል አይደለም ይሄኛው ደግሞ አውቶማቲክ ፓርኪንግ ብሬክ ነው ያለው ፓርኪንግ ብሬኳን ወደ ላይ ስንነካት ፓርክ ታረጋለች ወደ ታች ስንመለሳት ደግሞ ፓርክ ያረግነውን ወይንም የእጅ ፍሬኑን ታወርዳለች ማለት ነው ሌላኛው እዚህ ጋር ያለው ደግሞ የዲፈረንሻል ሎክ ወይም ዲፈረንሻልን መቆለፊያ ዲፈረንሻላችን በመናሽከረክርበት ሰዓት ላይ አራቱም ጎማ ወይም ይሄ መኪና 4 wheel ምክንያቱም 2021 ሞዴል ላይ ዲዛይን የተሆነ 2x4 ወይም ደግሞ 6x4 የሚባለው ነው አራቱ ነጂ ናቸው ሁለቱ ደግሞ ምንድናቸው የፊተኛው ተነጂ ነው ተነጂ ስለሆነ ያንን አራቱ ነጂዎችን ዲፍ ሎክን ወይም ዲፈረንሻሉን ሎክ ያደረግን አራቱን እግሮች እኩል ጉልበት እንዲኖራቸው በአሸዋ በመናሽከረክርበት ሰዓት ጠጠር ጭቃ በትልቅ ጉልበት የሚፈልጉበት አካባቢ ላይ እናረጋለን ዲፈረንሻላችንን እቺን ሎኳን እናበራና በመንፈልገው አራቱም ሁለቱም ምን እናረጋለን ሎክ እናረጋግበት ሎክስ እናረግ ምንድነው አራቱም እኩል ጉልበት እንዲኖረው እናረጋው እኩል ጉልበት ኖሮ ማለት የምንፈልገውን አካባቢ ልክ ከወጡ በኋላ ግን መልሰን ይሄንን ኦፍ እናደርጋለን ኦፍ ማረጋችን ለምንድነው የሚጠቅመው በኮርነር ጊዜ ላይ እኩል ጉልበት እንዳይኖረው ምክንያቱም እንደ ኮርነር ስናረግ የዲስታንሱ ርቀት ባነሰ ቁጥር ጉልበቱን ወደ ዲስታንስ ወደ ረዘመበት እንዲያስተላልፍልን እኩል ከሆነ መኪናችን ላይ ትንሽ
ችግር ሊከሰስ ስለሚችል እሱን ኮንትሮል የምናረጋግበት ፓናል ነው። እዚህ ጋር ደግሞ TCS ትራክሽን ኮንትሮል ወይም የምንነዳበት አካባቢ ጭቃ ከሆነ ዝናብ ከዘነበ ወይም እርጥበታማ ከሆነ በረዶ ምናምን ካለው እናረጋጋለን። እቺን ኦን እና ኦፍ በማድረግ የምንፈልገውን ትራክሽን ኮንትሮል ወይም ደግሞ ጎማ ላይ ያለውን ትራክሽን ከጭነቱም ላይም ወይም ጭነቱ ላይም እንዳይተላለፍ ወደኛም እንዳይተላለፍ ምን ያረጋግልናል? መንሸራተትን አቁሞ ጉዳት እንዳይደርስ ያረጋግልናል። እቺ እዚህ ጋር ምን ያያት ደግሞ የሆርናችንን ሆርን እዚህ ጋር ሁለት ሆርን አለን። ረጅም ሆርን ትልቅ ድምጽ ከተማዋ ክልል ውስጥ የማናሰማው ለእንስሳቶች ለምናምን እናሰማውና በትንሹ ደግሞ ለሰው ከተማው ስንገባ እናሰማቸው በትንሽ ድምጹ ቀነስ ያለ እና ይሄ ደግሞ ድምጹ በዛ ያለ ሆርን አለ። እሱን አጀስት የምናደርግበት በተን እዚህ ጋር አለ። ይሄ እዚህ ጋር ሲጋራ መተርኮሻ ሲሆን ሁለተኛው ደግሞ ይሄ ባትሪ ሁለት ባትሪ ይጠቀማል። አንደኛው ባለ 12 ቮልቴጅ ነው። እንደምንፈልገው አክሰሰሪ ልክ እዚህ ውስጥ የምንፈልጋቸው ነገሮችን ስናረግ ምን እናረጋለን? በዚህ ጋር ሰክተን የምንፈልገውን ቮልቴጅ እናረጋለን። አንዳንዴ ምን አለ እዚህ ውስጥ ፍሪጆች ምኖች አሴምብሊ ዲዛይን ይደረግላቸዋል። እነዛ ፍሪጅ የተለያዩ ካቢን ውስጥ ያሉ ለሹፌሩ ረጅም ርቀት ሲጓዝ ምግቡን ምኑን የሚያያቀዘቀዘ የሚይዝበትን ቮልቴጅ ስለሚያስፈልገው እሱ ደግሞ ከፍተኛ ቮልቴጅ ስለሚጠቀም 24 ቮልቴጅ ወይም ደግሞ አምፒራቸው 10 አምፒር የሆነ ሶኬቶች አሉን። በእነሱ አማካኝነት እዚህ ጋር እንጠቀማለን። እዚህ ጋር ደግሞ ሌላ ስፔስ የምናየው ስፔስ ደግሞ እዚህ ጋር አለ። ያው ሹፌሩ እንዳልነው ይሄ አገር አቋራጭ የሆኑ ትልልቅ መኪኖች ስለሆኑ ከረጅም መንገድ ላይ ሲሆን ሹፌሩ በሚደክመው ሰዓት ላይ ወይ ሊያድር ስለሚችል መንገድ ላይ ሊያድር ስለሚችል በዛን ሰዓት ላይ ሹፌሩ አረፍ የሚልበት እዚህ ጋር ሰፋ ያለ ምቾት እንዲሰማው የሚያደርገው ሰፋ ያለ አልጋ አለ። በሚያሽከረክርበት ሰዓት ከደከመው የሆነ ስሜት ከተሰማው ወይ ደግሞ ከመሸበት ሌላ ቦታ ላይ ወይም ደግሞ ሆቴል ወይም አልጋ ይዞ ማደር አይጠበቅበትም። መኪናውን እየጠበቀ እዚህ ጋር ምቾት የሚሰማው ምቹ የሆነ አልጋ አለው። አልጋው ላይ ምን ያደርጋል? መኪናውን እየጠበቀ ማጋረጃውን ዘግቶ ሙሉን መጋረጃ የራሱ መጋረጃ አለው ሙሉን ይጋርድና እዚህ ጋር ምቹ በሆነው አልጋው ላይ እንትኑም በጣም ምቾት የሚሰማው አልጋ ነው። ሰፋ ያለ ነው። እንደፈለገ እየተገላበጠ መተኛትና እረፍት ማድረግ ይችላል። ተመልካቾቻችን እንዲህ ያልን ወደ ማገባደጃው ደርሰናል። የቮልቮ 2021 FMX ሞዴል ውስጣዊና ውጫዊ ክፍሎቹ ምን ምን እንደሚመስሉ እንደተመለከትነው ይሆናል። ይህንን ቀረጻ እንድናረግ ለተባበረን ለቮልቮ አስመጪ ካምፓኒ ወረታ ኢንተርናሽናል ቢዝነስ PLC አድራሻው ዱከም ወደ ኢስት ኢንዱስትሪያ ፍለፊት በሚገኘውን ከልብ ያመሰገነን የዛሬውን ፕሮግራማችን በዚህ እናጠናቀቃለን። ለሳምንት ቸርን ሰንብት።